ዙጌ በመጣሁበት ኋላ ዝጋናት ማለት ሁሉም በቃ ኦክ ስፖርት ይሰራ በነገራችን ላይ ከክረምት ላይ ነው አንዴ የመጣሁት ይሄ በሙሉ የምታዩት በቃ የሚበላ መንደሪኒ ሎሚ ተገንጎ ብርቱካን ምናምን ነበረ እውነት ለመናገር ደከመኝ እዚህ ጋ የፍቅር ጎጆ አለ የፍቅር ጎጆ አሁን ግን ፀሐዩ ነው መሰል ሁሉም እንትን ብሏል ደረቅ ብሏል ጠዋት ላይ ብትመጡ አሁን እዚህ ፀሐዩን ምንም አችሉትም እዚህ ጋር ሰው መጥቶ ምናምን ከደከመው ቁጭ ይላል አያችሁ ደስ ይላል መቀመጫው ራሱ ስርዓት አለው ኦ ማይ ጋድ እዚህ ጋር አያችሁ በየቦታው ቆሻሻ ማስቀመጫ አለ ኢትዮጵያ ውስጥ ግን አለ የቆሻሻ ማስቀመጫ ግን ሰው መንገድ ላይ ነው የሚጥለው እንዴት ደስ ይላል ይስማ እውነት ደስ ነው ያለኝ እዚህ ቦታ በመምጣት በጣም ግማሽ በቃ በቀኛችሁም በኩል በግራችሁም በኩል አረንጓዴ ነው በመሃላችሁ መንገድ አለ እዚህ ጋር ደግሞ አንድ ሩጫ እየሮጠ ነው ሩጫ አለ እዚህ ጋር እንደምታዩት የሚሮጥ ሰው ይታያችኋል አይ ጉድ ኩራት ኩራት ተሰማሁት በባንዲራ በማንነቴ ተሰብስበት ስንጨፍርማ ባህላችን ባረም ሲሰማ የገባሁበትን ለማግኘት ግማሽ ሰዓት ይፈጅብኛል። በፊት እዚህ ጋር በክረምት ጊዜ ይሄ አሁን የሎሚ የብርቱካን የተለያዩ ፍራፍሬዎች እንትኖች ናቸው እና ክረምት ላይ በጣም ደስ ይል ነበር። እዚህ ቆረጥ አገሽ ትበያለሽ ትበላላችሁ ምናምን ነገር ኩራት ኩራት ተሰማ ውስጤ በማንድረው በማንነቴ ተሰብስቦ ሲጨፈርማ ባለም ሲሰማ እኔ አሁን እንደዚህ መጣሁኝ። አንድ 10 ደቂቃ ይቀረኛል።